እንደምንላችኋል ከሐረሪ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎች። በሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በሐረር ከተማ የገበያ ማዕከል የኮሮና ቫይረስ ለመከላከል እየተወሰደ ያለውን የጥንቃቄ እርምጃ ጎብኝተዋል። የክልሉ ርዕሰ መስተዳድር ሌሎች ከፍተኛ አመራሮች በከተማዋ የሸዋበር የገበያ ስፍራ የመብራት ኃይል የገበያ ማዕከል ያለውን የጥንቃቄ እርምጃዎች በዛሬው ማለዳ ጉብኝታቸው ተመልክተዋል። በዚህም በገበያ ስፍራዎች ሰዎች እጃቸውን እንዲታጠቡ የቀረቡ ግብዓቶችና የፊት መሸፈኛ ጭንብልን በመልበስ እየተካሄደ ያለውን የሽያጭና ግብይት ስርዓትን ጎብኝቷል። ርዕሰ መስተዳድሩ በሸዋበር የገበያ ስፍራ ለአትክልትና ፍራፍሬ ነጋዴዎች የቀለም ምልክት በማድረግ ተራርቀው መቀመጥ እንዲሸጡ የተወሰዱ እርምጃዎችንም ተመልክቷል። በስፍራው የሚገኙ የደንብ አስከባሪ አካላት፣ የፖሊስ አባላትና የአባድር ወረዳ አመራሮች ከጥንቃቄ እርምጃዎች ጋር ተያይዞ ያሉ ጉዳዮችን በተመለከተ እየተካሄደ ስላለው ሁኔታ ለርዕሰ መስተዳድሩ ገለጻ አድርገዋል። በአጠቃላይ በገበያ ስፍራዎች ያለውን ርቀት የመጠበቅ የእጅ ንጽህና አጠባበቅና የፊት መሸፈኛ ጭንብል አጠቃቀም ሁኔታን የክልሉ ከፍተኛ አመራሮች በጉብኝታቸው ተመልክተዋል። በገበያ ስፍራዎቹ የሰዎች አካላዊ ርቀትን መጠበቅና ማስጠበቅ፣ የእጅ ንጽህና መጠበቅና የፊት መሸፈኛ አጠቃቀምን በመስተግበር በኩል የቅድመ መከላከል ስራውን ተጠናክሮ እንዲቀጥል አቅጣጫም ተቀምጧል። በሐረር ከተማ በተለምዶ የመብራት ኃይል ገበያ ማዕከል ተገበያዮች ወደ ገበያ ማዕከሉ እጅ ሳይታጠቡና የፊት መሸፈኛ ጭንብል ሳያደርጉ መግባት መከልከሉ በራሱ ወደ ሌሎች የገበያ ማዕከል ስፍራዎችም መቀጠል ያለበት ተሞክሮ መሆኑን ገልጸዋል። በሸዋበርና በሌሎች ክፍት የገበያ ስፍራዎች ላይ በሻጭና ሻጮች በገዢዎችና በሻጮች መካከል አካላዊ ርቀትን ያስጠበቀ የግብይት ስርዓት እንዲኖር የሚመለከታቸው አካላት በትኩረት እንዲሰሩ አቅጣጫም ተቀምጧል። ከሐረሪ ቴሌቪዥን ለዕለቱ የነበሩን ዜናዎችን ይመስሉ ነበረ። ዜናዎቹም ወደ እናንተ ማድረስ ምስጋናው ኃይሉ አብሬያችሁ ቆይታ አድርጌያለሁ። ከቀሪዎቹ ሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኛለሁ።